የለም ከተማ ውስጥ የኦሮሞ ተሳትፎ የለም ነው አንድ ያዝልኝ በዚህ አግባብ ኦሮሞ የኦሮሞ ኤሊቶች በተለይ ተቃዋሚዎቹ አማራን የሳሉበት መንገድ እየተሳሳተ ነው ሌላ ማውንድ አንድ ለምሳሌ ድርገምልህ የዩኒቨርሲቲ ተማሪዎች አብረው ሲገናኙ ኬት ነው የመጣ ሲለው ኮሮሞ ምናምን ይለዋል ከዛ እንዴት ኦሮሞ ለህነ ኦሮሞ አለ እንዴ ብሎ ልጁ ጥያቄ ያነሳል ኢቭን አዲስ አበባ ሰው ምን እንደሚባል ታካላ ባንዳንዶ ይዘን የኢትዮጵያ ክሬም ኮን ይባላል ከብሔርተኝነት አንጻር እኮ አብነና ኦነግ እኮ እና ህዋት አንድ ላይ የሚታሰልፋቸው ናቸው ከሲስተም አንጻር ካየው ተመጋጋቢ ናቸው አዲስ አበባነት መለያ ምንድነው አጠቃላይ ከተማ መለያ አንደኛው ምንድነው ጨካኝነት ነው ሰልፊሽነት ነው ራስ ወዳድነት ነው ግለኝነት ነው ባለውም ሂደትም በተለይ አዲስ አበባ እየተስፋፋች በነበረችበት ወቅት ላይ ማለት ነው የኦሮሞን ገበሬ ያፈናቀሉ ነው እንት ነው ስለ ባርጋውን the issue is not reason አይደለም አሁን ምንና ያለንበት እንት ኢሞሽን ውስጥ ነው ያለን ስሜት ውስጥ ነው ስለዚህ ኢሞሽናል አርጊመንቱን ነው ማምጣት ያለብን አሁን ሰላም ተናስተለን የተወደዳችሁና የተከበራችሁ ወደኛ ቲቪ ተከታታዮቻችን በዛሬው በእኛ መረክ ፕሮግራማችን ከፖለቲካ ተንታኝ አብይ ጣሰው ጋር ቆይታ ይኖርናል ይሄን ቆይታ በመምራት አብሬያችሁ የምቆየው እኔ ወንድም ነው አድማስ ነኝ በእያላችሁ በተሰናይ ጊዜ ይሁንላችሁ የኛ ቲዩብን ላይክ ሼር ሰብስክራይብ በማድረግ ወቅታዊ ታማኝና አስፈላጊ መረጃ ይደርሶታል የፖለቲካ ተንታኝ አብይ ጣሰው የኛ ቲዩብ ስቱዲዮ ድረስ ለተገኘ ምስጋና ይከለብ ነው እንግዲህ ዛሬ የምንወያይባቸው በባለፈው ያነሳነው እጅግ በጣም ሀሪ ፍርስ የኢትዮጵያን ያመሰ ያለው የፍርሃት ፖለቲካ ወይም ደግሞ በአግባቡ ያልተተረጎመው የፍርሃት ፖለቲካ እሚል ነው እስኪ እሱን መነሻ ደምደም አድርገን አንዱ አንዱን በፍርሃት ፖለቲካ የሚጠመድበት ምክንያት ዋና ነገሮችስ ምን ምን ናቸው የሚለውን እንይ ቴንክ ዩ በጣም አመሰግናለሁ በነገራችን ላይ የፍርሃት ፖለቲካ ከድሮ ከግሪክ ዘመን ጀምሮ ከዛ በፊትም ነበር ለነገሩ ያው ሰው ካለ ፍርሃት አለ በሚል ማለት ነው ምክንያቱም የፍርሃት ምን ያደርገናል ለህልውናችን ለመኖራችን በጣም አስፈላጊ ነው ብለናል እስከተነሳን ድረስ ሰው ካለ ፍርሃት አለ ብለናል የፍርሃት ደግሞ ለሰውን ወደ ምን ያደርጋል ለተለያዩ አይነት ተግዳሮቶቹን ለማሸነፍ ይጠቀምበታል ነው እና የፍርሃት ፖለቲካ ከታወቀበት ከግሪክ ዘመን ጀምሮ እስካሁን ድረስ ሄው ነው እና ግን በሚገርም ሁኔታ ማለት ነው በኢትዮጵያ የፖለቲካል ዲስኮርስ ውስጥ የፍርሃት ፖለቲካ ዋጋ ተሰጥቶት አይችም አላየውም እኔ እና ለዛ ነው ወደ ማሐከሉ መምጣት አለበት ይሄ የፍርሃት ፖለቲካ የሚባለው ነገር ወደ ማሐከሉ ካልመጣ በስተቀር ምንድነው የምናረገው ምንም እንኳን ምክንያታዊ ለመሆን ብንጥርም ራሱ ዋናው ነገር ምንድነው መተላለፍ የሚባለው አለ አይደለ ዋናው ነገር ሌላ ከሆነ ያንተ ምክንያታዊነት ፖይንት የለው እና ማለት ነጥብ የለው ለምን መሰለ ፍርሃት እና ምክንያታዊነት ባለፈው የቪዲዮአችን እንደተነጋገርንበት ማለት ፍርሃትና ምክንያታዊነት የሰውን ልጅ ወደፊት የሚገፉ መክፈዎች ናቸው የሚያሳድጉ በህክምና አይተናል በመጥፋት ፍርሃት አይተናል በመብረቁ በእተለያዩ ምሳሌዎችን አይተን እንትን ብለናል እና ይሄ ነገር ኢምፖርታንት ነው ግን ምንድነው በፍርሃት ከተሸበብን ሙሉ ለሙሉ ከታነቀን ምንድነው የሚሆነው ሶሳይቲያችን ተገትሮ ነው የሚቀረው ቀጥሎ ነው የሚቆመው አይንቀሳቀስም ለምን መሰለ ፍርሃት ካለ ምክንያት የለም ምክንያት በጣም ከገነነ ደግሞ ምንድነው ፍርሃት የለም ሁለቱም በነገራችን ላይ ዴንጀረስ ናቸው እንትን ይዋልተረገጥቆ ነው ለዚህ ሁለቱን አጣጥመን እንሂድ ነው ወደ ኢትዮጵያ ኮንቴክስት ስንመጣ በነገራችን የፍርሃት ፖለቲካ በጣም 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 የነገሰበት ነው የኢትዮጵያ ኮንቴክስት እንመጣለን ዝርዝር ጉዳዮችን ከወቅታዊ ሁኔታዎች ጋር ወደ ኋላ መለስ ብለን ስናይ ማለት ነው ኢቭን በሃይማኖትም ብትመጣም በፖለቲካውም ብትመጣም ይሄ ፍርሃት ፖለቲካ ፍርሃት የሚባለው ነገር ምንድነው በጣም ሁላችንንም ገዢ ሆኖልናል አሁን ለምሳሌ በሃይማኖት የጥበብ መጀመሪያ ምንድነው እግዚአብሔር መፍራት ነው ይላል ፍርሃት ፍርሃት ምንድነው ይጥፍ
ነው ወይራስ ግን in reality ማለት ነው ምናልባት የትርጉም ስተት ሊሆን ወይንም ያረዳል ሊሆን ይችላል አዶን ነው ይሄ በነገራችን ለክርስትና ብቻ አይደለም ወደ እስልምናም ስትመጣም ምንድነው በጣም የሰው ልጅ ትልቁ እንትን ይባለው አንድ የሆነ እንትን ቢባል ማለት ነው ሰዎችን በብሔር በጎሳ ምናምን ነገር ፈጠርናቸው ይላል አምላክ ነው እንደሚለው ግን ከሁሉም በጣም በላጩ ተቋ የሚባለው ያለው ነው ይባላል አሁን ይሄ ተቋ አረብኛ ቃል ነው ተቋ ያለው ወደ አማርኛ ሲተረጎም ፈሪያ አላህ ፍራ አሁን ደግሞ አላህን ፍራ ምናምን ነገር ሲባለው ለሰምታል ምናምን ነገር ይሰማል ስለዚህ ይሄ ፍርሃት ነክሷል በሃይማኖቱ ማለት ነው ስለዚህ ይሄ ፍርሃት እንትናችን አለ አንደበል ሁለተኛ ደግሞ ፖለቲካውን ደግሞ ስናይ በነገራችን ላይ ምን ያልፈራነው ነገር አለ የግራኝ አህመድ ወረራ ተብሎ አይደል ይሄ ፍርሃት ነው አንደኛው እንዶም ምን ይባላል መሰለህ የኢትዮጵያ ፖለቲክስ በግራኝ አህመድ ወረራ ማለት ነው ወረራ የሚለው ቃል አጨቃጫቂ ነው ማለት ነው በግራኝ አህመድ ወረራ ዲስኮርሺፕ የተደረገ ነው ይላል ከግራኝ አህመድ ወረራ በኋላ እና ደግሞ የኦሮሞ ይሄ እንቅስቃሴ ማለት ነው ይሄ ፍልሰት ምናምን ነገር የኢትዮጵያን ፖለቲካ ዋናውን ዲስኮርሱ ምን አርቦታል ሼፕ አርቦታል ይባላል እና ምንድነው ሲባል ከዛ ከግራኝ ወረራ በኋላ ወረራ ያው እንትኑን ለመጠቀም ነው እንጂ የግራኝ እንትን ብለው ከፈለክ የ ከመስራቅ ወደ ሰሜን መጣት ብለው እንትኑ አያጣላም እንትኑ እና ወደሱ ስንመጣ እና የኦሮሞንተ ስንመጣ ሁለቱን ምን በማድረግ በሁለቱን በመፍራትና ሁለቱን ቼክ በማድረግ የተደረገ ፖለቲካል ዲስኮርስ ነው ያለን የሚባለው ፖለቲክስ ራሱ ማለት ነው አየህ አሁን በጣም ፖለቲክስ በጣም ከፍተኛ ነው ሽብብ አርጎናል ፍርሃት ማለት ነው ይሄ ፍርሃት አሁንም ስቲል በእኛ ሀገር አሁን ምን አርጎናል አሁንም ስቲል እየመጣ ይረብሻናል አማራ ኦሮሞን ይፈራል በያሉ ባለፈው ኦሮሞም አማራውን ይፈራል በያሉ ፍርሃት እነተም ሊሆን ይችላል ፐርሲቭድ ማለት ነው የተገመተም ሊሆን ይችላል ብለናል አማራ ለምን ይገደላል በሚለው ቪዲዮአችን ስንመጣ ማለት ነው እዛ ላይ ምን አርገናል በኢትዮጵያን ፖለቲካል ዲስኮርስ ውስጥ ሶስት በአንደኝነት እንትን ያሉአሉ ሶስት አንደኛ ኢትዮጵያኒስት የሚባሉአሉ ሁለተኛ ብሔርተኞች የሚባሉ አሉ። ሶስተኛ አሁን የመጡት እነዚህ ብልጽግና የሚባሉት ሁለቱን አመጫምጨን ለሜደን ሞክራለን የሚሉ አሉ። አራተኛ ደግሞ እኔ እናንተ ወይንም መሰሎቻችን ደግሞ አለን የተዘነጋን። ግን አሁን በዋናነት ፖለቲክሱን እያያዙ ያሉት እነዚህ ሶስቱ ናቸው። እኛ ገና ነን። አዳም ጥሩ ምናምን ነገር አለን ምናምን ነገር እየኮረኮሙን ማለት ነው። እሱን ድምጻችን ለማሰማት እየታገልን ነው። ግን እነዚህ አሉ ነው በዋናነት። እነዚህ ኢትዮጵያኒስቶች የትርክታቸው ዋና መንቀሳቀሻውን ስናየው ምንድነው ኢትዮጵያ የሰሜኑ እንት ነች ኮሩ ያለው ሰሜን ላይ ነው እና ከሰሜን ወደ ደቡብ የተስፋፋች ነች ኢትዮጵያ ምትል ነች እና ደግሞ ምንድነው ይሄ ኢትዮጵያም ደግሞ ምንድነው የአማራና የሌላው እንትን ምንድነው ይሄ ብሔር ምንድነው ሁለቱ አብሮ ሊገናኙ የሚችሉ ነገሮች አይደሉም ኢማጂን ኦሮሞዎቹ ደግሞ በተቃራኒው ማለት ነው እዚህ ጋር እንትኑ ኮንትራስት ለማሳየት ነው በተቃራኒው ደግሞ ኦሮሞዎች ምንድነው ልክናቹ ይላሉ ይቀበላቹ እንዴ አማራና ኦሮሞ ሊገናኙ እናንተም ልክናቹ አማራና ኦሮሞ መገናኘት የለበትም ይባባላሉ ሁለቱም አንድ አይነት ናቸው እንትናቸው ምክንያቱም እንደነ ሁለቱም ደግሞ ይሄኛው ኢትዮጵያ ነው ዘሶኮል ኢትዮጵያኒስት ማለት ነው ዘሶኮል ማለት ነው ኢትዮጵያኒስት ምን ይላሉ ደግሞ የኦሮሞ ያማራው ኦርጋኒክ ጣላት ነው ይላሉ ኦርጋኒክ ጣላት ነው እነዚህኛዎቹ ደግሞ ምን ይላሉ ልክ ነው አማራው የኦሮሞ ኦርጋኒክ ጣላት ነው ይላሉ አንዳይታቸው ሁለቱም ማለት ነው ብቻ ግን የትኛው ቦታ እናጥበቅ ነው ይሄኛው እንደምጣ ይሄኛው ኢትዮጵያኒስት ማለት ነው ይሄኛው ነው ይላል ይሄኛው ደግሞ ይሄ ነው ይላል እና በቅርብ እንደውም አንዴት ልጅ በጣም ምትገርም ኮሜንት ነውና የኦሮሞ ብሔርተኞቹ ሲቀባበሉ አይቼው ነውና ልጅቷ ጸረ ኦሮሞ ናት ብላ ነው እነሱ ካራክተር ያደረጉትና በጣም ስለገረመኝ ሼር ላድርግ በዛው ማለት ነው ምክንያቱም ምናወራው እንደዚህ ሰዎች ላይ ስለሆነ ማለት ነው ይሄ እና ሚኒሊክ አጼ ሚኒሊክ ይላተናለች እሷናት እንትን ትሏ አጼ ሚኒሊክ በኢትዮጵያ በጣም ድንቅ ነገር ሞክረዋል ግን ያደረጉት ሊገናኙ የማይችል ነገር ለማዋር ነው ሞከሩት ነው መተሎሳ ሺዝ ኖት ኦሮሞ ብሔርተኛ በነገራችን ላይ ደስ ኮል ኢትዮጵያኒስት ናቸው እሷ ስተት ነው የሰራው እና እንደዚህ ልክ ነሽ ይሏታል እዚህኞቹም ደግሞ ልክ
ልክ ነሽ። ምን ትኑ አይዲያል ግራንድ ሊሆን አሪፍ ሊሆን ይችላል፣ ግን ሊሆን የማይችል ነገር ነው እየሰራሽ ያለሽው ይላታል። እሺ አሁን ምንድነው የፍርሃት ፖለቲክሱ? በቃ ሽብብ አድርጎ ይዞናል። አሁን ባለው ተጨባጭ ሁኔታ እስካሁን ድረስ ባለ ነው ማለት ነው በሁለት አመት ውስጥ አሁን ኦፍ ኮርስ አማራ ሲገደል ከነበረ 30 አመት ሆኗል በዋነኝነት ማለት ነው። ግን ከዚህ ሁለት አመት በኋላ ግን በጣም ወደ ማዕከል መጥቷል፣ በጣም ጎልቶ ወጥቷል። ያማራው ሁሉም ዘንድ ደርሷል። በዚህ የተነሳ አማራው ምን ውስጥ ስጋት ውስጥ ገብቷል? ፍርሃት ውስጥ ገብቷል። የህልውና ፍርሃት ውስጥ ገብቷል። ፍርሃት አዝም ታም ደግሞ በነገራችን ላይ ለ50 አመታት ያክል የኦሮሞዎች ደግሞ ሲነገራቸው ነበር ነገር አለ። እነሱ ምን ያደርጋሉ? አማራውን ይፈሩታል። ዛሬ እንትናችን የኦሮሞ ለምንድን ነው አማራ የሚፈሩት ለሚለው ነው አይታርገን። ከዛ በኋላ በሚቀጥሉት እንትኖች ደግሞ እንዴት የሚለውን ነገር እናያለን። የዚህ የፍርሃት ፖለቲክስ በነገራችን ላይ ካልወጣን በስተቀር ከዚህ ከፍርሃት ፖለቲክስ ማንነታችንን ሼፕ እንደሚያደርግ ደጋግመን ተናግረናል። ምሳሌ ማምጣት ይሻላል። ስላልተጠና ነው እኛ ጋር ስላልተጠና ያለውን ኢፌክት ከምን ወደ ምን የሚለውን ነገር ኮንትራስት የለንም እንትናችን ላይ ግን አለን በተወሰነ መልኩ ግን በጥናት መልኩ አልመጣም ነው። ስለዚህ ምንድነው ከሌላ ቦታ ነው ምንዋሰው። አሁን እቤት እንዋስ መሰለ አሜሪካ እንሂድና እንዋስ የፍርሃት ፖለቲክስ ምን አለ ነገሮችን ሼፕ እያደረገ እንደሆነ እንደመጣ የአሜሪካ ማንነት የሚባለው ነገር እንደለወጠ ምሳ እንትን ይላል የጭለት ያክል ምንድነው ማሳያ ነገር ይሰጠናል። እና ይሄ የአሜሪካ ፖለቲካ ከ9/11 በኋላ ኦልሞስት አሜሪካኖች ኩራት አርጎ ያዟቸው ኩራት የትም ቦታ ቢሄዱ በልብ በሙሉነት የሚያዟቸው እሴቶቻቸው በሙሉ ገደል ከተዋል። ለምሳሌ የሰብአዊ መብት ጥበቃ ኦልሞስት ገደል ገብቷል አሜሪካ ውስጥ። ቱዋት ኤክስተን ቶርች የሚባለው ነገር አሰቃቂ ቶርች ጓንታናሞ እኮ እዛ አሜሪካ ተገብ ነው ያለው አይደል? እና ደግሞ በዓለም ዙሪያ እየተፈጠሩት ደግሞ ኪዮስን ፈጥረው ምናምን ነገር ይሄንን ሁሉ ምን አርጓቸዋል በሌላ ከፍርሃት በፊት በነበረ ፖለቲክስ ውስጥ እሺ የማይሉትን ነገር በፍርሃት ፖለቲክስ ውስጥ ግን ይሁን ታሰጥተውታል ይሁን ብለዋል። ለነዚህ ለምንድን ነው የፍርሃታቸውን ለሚጫወቱባቸው እንትኖች ፖለቲከኞች እጃቸውን ሰጥተዋል። አሁን እኮ አሜሪካ ሀገር ምን ይባላል መሰለህ ሁለመናቸውን በጣም ይኮሩበት ፐርሰናል ሊበርቲ የሚሉት ነገር አለ። የግለሰብ ነጻነት በጣም ነው የሚጠነቀቁት ለሱ ለግለሰብ ነጻነት። ምን ያደርጉ እሱን ሁሉ ውልቅልቅ አድርገው ፓትሪዮቲክ አርት የሚባል እንትን አለ ውልቅልቅ አድርገው ሰጥተውታል። ስለዚህ ምን የማይደስባቸው ነገር ጠይቀኝ አይደል ነው ሽንት ቤት ሲገቡ ብቻ ነው መሰለኝ የማይታዩት። እሱንም ራሱ አምላክ ይወቀው ሊታዩ ይችላሉ ሽንት ቤት ሲገቡ ማለት ነው እንጂ ኦልሞስት ሁሉ ነገራቸው በመንግስት ቁጥጥር ስር ገብቷል። ይሄን ብቻም አይደለም በነገራችን ላይ የነሱ በጣም የሚኮሩበት የኢኖቬሽን ማለት ፈጠራ እሱ ሁሉ በቀን ተንኮታኩቶ ገደል ገብቷል። ከሽብሽብ አሁን አለቀ ሁሉ ነገር። ምንም አዲስ ነገር እየፈጠሩ አይደለም። ምን እያደረገች ነው አሜሪካ? ዲክላይን እያደረገች ነው ይባላል። ካለበች ትልቋ ደረጃ እየተሽቆለቆለች እየወረደች ነው። በቻይና እና በሌሎች እንትኖች ምን እያደረገች ነው? እየተነጠቀች ነው እየተባለ ነው። ዩ ሲ አንደርስታንድ አድርገን ይሄ ፍርሃት የሚባል ነገር ምን ያርጎናል? ሽብብ አርጎ አሁን ተዋት ኤክስተንት መሰለ አሁን ይሄን ያለ እንትን ካለን የአማራ ኢትዮጵያን መስርቷል ብለን ካሰብን ሪስፖንሲቢሊቲውን የኢትዮጵያን መመስረት ሪስፖንሲቢሊቲው እንዳይወጣ ሁሉ ነው ያደረገው ይሄ ፍርሃት የሚባለው ነገር። ውጪስ በጣም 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 አሳሳቢና አስፈሪ ነገር ነው። ከዛ እንመለስና ወደዚህ እንምጣ። ኦሮሞዎች ለምንድን ነው አማራ የሚፈሩት? ስለምን ይመስላል? ምን ዝም ብለህ እንዲዝም ብለን ተሰተል እንዲው አይ እንዲው ለጫዋታ ለማድረግ ማለት ነው እንትን ለማለት አይደለም። እኔም የሆነ ሃርድ ከት የሆነ ማለት ነው ይሄ ግልጥ ምናምን ነገር የለም ገደታ እዛ እንትን ውስጥ መኖር አለብህ። ብቻ ግን
ወደዚህ ከመጣቴ በፊት የሆነች ሪሰርች ሰርቼ ነበር እኔ ከኦሮሞ እንትኖች ከማለት ነው ጓደኞቼ ጋር ምናምን ነገር እና ምንድነው አማራው የምትፈሩት ብዬ ነው ጠይቄያቸው ነበር እና እስቲ እንደዚህ ለጨዋታ ያክል ማለት ነው እንዴ ዝም ብለስ ጌስ ለምን ይፈሩት ይመስላል አማራው ኦልሞስት 50 አመት ነው ይሄ ተሲል ምናምን ነገር እና አንደርስታንድ ካላረግ ነው እሱን ገብቷል አይደል ምን እንተላለፋለን ይሄኛው በዚህ ይጮሃል ያኛው በዚህ ይጮሃል እንትን ሌላው ደግሞ ምንድነው ሁለታችንም ምን ቁጭ ብለን ሁሉ መነጋገር አልችልም አሁን አሜሪካ ምን ተፈጥሯል መሰረት የትራምፕ ደጋፊዎች ሪፐብሊካን ናቸው ዲሞክራቶችም ማውራት አይፈልጉም ትራምፕን የመረጡት በሙሉ ዩኒቨርሲቲ ውስጥ እኮ ነው በአሜሪካ ታሪክ ታይቶ ማይታወቅ ነው ይባላል ታይቶ ማይታወቅ ነው ተብሏል ምንድነው የትራምፕ ደጋፊዎች እነዚህኛዎቹ የትራምፕ ደጋፊዎችን አያናግሯቸውም እነዛኛዎቹም እነዚህን አያናግሯቸውም ግን ምንድነው እዛና ዘው መታኮስ ነው ስራቸው አሜሪካ ምን ይሆነች ከመቼም ጊዜ በለጠ የትፋጭ እንትና ክፍተቱ በሁለቱ ደጋፊዎች መካከል ክፍተቱ በጣም እየሰፋ መጥቷል እኔ አሁን እኮ ኢትዮጵያ አሁን ኢትዮጵያን ተው ምን ያህል ፍራት ኢቭን ደ ትልቋን አሜሪካን ራሱ አንድ ቻሌንጅ ያረጋት እንደሆነ ለማሳየት ነው እየተጠቀምኩ ያለው ቴና እና አሁን ለምን ይመስላል አሁን እንዴ ዝም ብለ ጌስ ታደርጋ ይምር ይፈሩት አላማራ ይሄን ቶ ይሄ ምንድነው የፊንፊኔ ጉዳይ ምናምን ምናምን ነገር እሱን ለጊዜው እርሳው ሪል ኮዝ እሱ አይደለም ሪል ኮዝ እሱ አይደለም እንዴ ዝም ብለ ነው ተለማለት ይችላል ምን ይመስላል ስፖርት ውስጥ ለከታ አይደለም አይ ብቻ ግን ጌስ ጌስ ለማድረግ ምን የሚፈሩት አማራውን ይመስለኛል አንተ ያልከው ነው የሐሰት ትርክቱ በተለይ አንድ ሰው ቀድሞ የሳይኮሎጂን ያረዳድ አቅመን ከወሰደብህ በጣም ለፍራስ ልትጓጥ ትችላለህ ያን ለምሳሌ አንድ ልጅ ሃይማኖቱን ይቀየራል ኦርቶዶክስ ነበር ከቀየረ በኋላ ለእናቱ ይደውላል እናቱ ሲደውል ታዝንበታለች ጓደኞቹ ደግሞ እንዴት ትቀየራለህ ይሉታል ያልሽ ይጨነቃል ሰውየው መጀመሪያ ሳይኮሎጂውን ቀድሞ እንትን ብሎበታል ቀይሮበታል ከዛ በኋላ ያ ልጅ ሊያብዶነ ትምህርት ቤት ትምህርቱን እንደጥቶ ይሄ ነው ከማብድ ትምህርቴ አረፈብዬ ትምርቴን እንደገና ልማራለ ያ ልጅ እንግዲህ መጀመሪያ በሃይማኖቱ የያዘው አስተሳሰብና ሰውየው የተጠቀመበት የስብከት ዘዴ አልተገናኙለትም በዚህ አግባብ ኦሮሞ የኦሮሞ ኤሊቶች በተለይ ተጠቃሚዎቹ አማራን የሳሉበት መንገድ የተሳሳተ ነው ሌላ ማውንድ አንድ ለምሳሌ ድርገምለ ዩኒቨርሲቲ ተማሪዎች አብረው ሲገናኙ ኬት ነው የመጣ ሲለው ኦሮሞ ምናምን ይለዋል ከዛ እንዴት ኦሮሞ ለህን ኦሮሞ አለ እንዴ ብሎ ልጁ ጥያቄ ያነሳል በጣም ተመችቶታል የተሳለበት እንግዲህ በጣም በተለያየ እንትን ያለ የተሳለበት ከዛ ይደውልና ለጓደኛው እኔን እኮ እንዲህ አለኝ ምናምን ይላል ለዛኛውም እንዴት ነው እንዲህ ያለ አየ በትክክል ሲወራ የነበረው ትክክል ነበር ማለት ነው አይ የታየ ደንዳ ነው ራሱን ላምጣ አየ ደንዳ ባንድ ሰርቤት ነበርናል ከአማራ ጋር ባንድ ሰርቤት ታስረን በነበረንበት ሰዓት እኔንም አማራውንም አንድ ሰው ጠየቀናል እኔንም መጀመሪያ አስገባና እኛ ባን ኖር እኮ አማራ እናንተን ያጠፋችሁ ነበር ሰው አስመሩ ነበር ስለዚህ እኛ የእናንተ ይህልውና ዋስነን ጠበቃችሁ ነን አለኛል ከዛ ደግሞ አማራውን ይጠራና ታየ ይሎ ለአማራው ጓደኛው ለታሰረው አብሮ ለታሰረው እንደዚህ እንደዚህ አለኝ እኮ ይለዋል አማራውም ሲሄድ እኛ ባንኖር እኮ የኦሮሞ ብሔርተኛ አማራን ያጠፋው ነበር ታዲያ እናንተ በእኛ ላይ የምትቀውጡት ለምንድን ነው ይለኛል ይላል ስለዚህ የሚያጣላቸው የሚመስለኝ አረዳድ ይመስለኛል አረዳድ ያተረጓጉም ተረጓሚዎች ለምሳሌ አሁን ስትማር በተለይ በሃይማኖት ምናምን ነገር ትርጉም በሚባል ነገር ወደምትፈልገው አቅጣጫ ተርጉመህ የምታስረዳው ነገር ይኖራል ምናልባት እንግዲህ እነሱን የወደፊት ኢንቴንሽን ምናምን ምናምን ያልከውን ነገር እንዳለ ሆኖ ግን በአረዳድ የተበለጡ ይመስለኛል በማረጋገጥ በጥናት በጣም እኔ ይበቃኛል ይሄን ያልካል በጣም ብዙ ነገር ብቻ ነው አይ ምንም ችግር የለውም ምክንያቱም ምን መሰለህ ቦዝ ወይ ሲሆን እንደዚህ ሁለት እንት ሲሆን ውይይት ሲሆን በጣም አሪፍ ይሆናል እንትኑም ይዳብራል አላየማ አሁን ምክንያቱም ምን መሰለህ ይሄ ፕሮብሌም የኦሮሞ ብቻም ሳይሆን ያማራው ፕሮብሌም ጭምር ነው የሶማሊያም ጭምር ነው ሁላችንም ምክንያቱም በፍራት ዲስኮርስ ውስጥ ካለን ዘንዳ ማለት ነው
የፍራ ትልቁ እንትኑ ደሞ ምንድነው እንድትነጋገረም ራሱ ምን ወነብ ሲያረጋል ገባ አሁን ሰይጣንን ተፈራውና አረ ከሰይጣን ጋር ተነጋገረ አልተነጋገረም እኮ ገባ አይደል ማለት በጣም ስትወደው የምትወደው ይሄ የፍራቱን ምናምን ነገሩን በጣም ሪሌሽኑን እንት አሁን የሰፈራን ጉልቤ ቢኖር ማ ሰይጣኑን እንኳን ተተነው ማለት የሰፈራን ቱንቻ ምናምን ነገር እናንተ ምናምን ነገር ይያለ በኩርኩም ምናምን ነገር አዶ ነው እናንተ እኔ ትንሽ ካንተ ሸምገልላለሁ መሰለኝ የኛ ጊዜ ሰፈር ጉልቤ እናንተ ምናምን ነገር ትሪ ከሱ ጋር ትወያያለህ ነው ይሄ አትወያየማ ወይ ስት ከጠራ ወይ ለተመታ ነው ወይ ለተታዘዝ ነው እንጂ ለውይይት አይደለም ይሄ እንት ነው ማለት ነው ስለዚህ ምንድነው ይሄ የፍራት ልቁ እንትን ይሄ ውይይትም ራሱ እሺ አይለንም እዛና እዚ ሆኖ መታኮስ ነው ያንተ ያኛው የሆነ ያጸያፊ ስድብ ይሰድባል ይሄኛውም ከዚህ ያጸያፊ ስድብ ይሰድባል ገብቷላ ግን ሁለቱም ትክክለኛ ኮሩን ነገር አድሬስ አላረጉም አሁን የታየን በጣም ኢምፖርታንት ነገር ነው ያነሳው ምንድን ላይ ነው ሁለቱን የሰሯቸው ስትል በቃ ቤዚክ ነገሩ ፍራት ላይ ነው እስ ፌር ፖለቲክስ ነው እሺ አሁን ታየት ታሪኩን ስቀጥለው ምንድነው ሁለቱ አብረው ተገናኝተው ዲስከስ ማድረግ ጀምሩ አንድ ላይ ሰርቬት ቁጭ ብለው አይደል ቁጭ ብለው አንድ ላይ ዲስከስ ያደርጉ ምን አደረጉ ነገሩን እኮ ያላቸውን እንትን ቁጭ ብለው መግባባት ጀመሩ ተመሳሳይ ስቶሪ ፕሮፌሰር መስፍን ወልደማርያም ነፍሳቸውን ይማረና እኮ አላቸው ተመሳሳይ ስቶሪ እሳቸው ምንድነው ያኔ በ97ቱ ጊዜ ሲታሰሩ ጊዜ አንድ ከሆነ ግ አብሮ የታሰረ ነበር ሁለቱ እሺ የሳየው ነው የሚገርም ስቶሪ ነው አሁን እንግዲህ ሁለቱ ኖርማሊ አያወሩም እንት ላይ እስር ቤት ነው ተገናኝተው እሳቸው ኦሮሞኛ ሊያስተምራቸው ይሄኛው ደግሞ ከእንትኑ ምንድነው ከትጥቅ ትግሉ እንት ብሎ ወደ ሰላሙ እንዲመጣ በጣም ረጅም የሆነ እንት ክርክር አድርገናል ምናምን ነገር አለ እና ጀምረው ነበር ሁሉ ኦሮሞኛ ያስተማራቸው ሁሉ ጀምረው ነበር አይደል እሺ አሁን ተገናኙ ሁለቱ ቁጭ ብለው ተገናኙ እንትና ሌላ ጊዜ ግን እዛና እዛው ነው ቆይ ከናኙ በፍራት ውስጥ ነው ያሉት እንትኑ ስለዚህ አሁን ወደዚህ መተን የፍራት አንዱ ትልቁ ምንድነው ችግራችን እንዳንነጋገር ነው የሚያደርገን አንተ ለኔ አሁን እንትነ ብዬ ማሰብ ማለት ኦርጋኒክ ጣላት ነው ብዬ ማሰብ ማለት በቃ ተፈጥሯዊ ጣላት ነው ብዬ ካሰብኩ ምንድነው መታረገው ለማጥፋት ነው አይደል ወይ ለማጥፋት ወይንም ስጋትን ምን ለማድረግ ነው ኮንቴን ለማድረግ ነው ማለት ስጋት እንዳይኖር አቅምን ማቆላሸት ነው ያለብኝ ልክ እኔም አንተ እኔም ላንተ እንትን ኮንኩ መሰረታዊ ጣላት ኮንኩ ምንድነው መታረገው እዚ እንደዚህ ነው አሁንም ፖለቲካ ዲስኮርሳችን እንትን ያለው የኦሮሞዎች በነገራችን ላይ እንደነገርኩ ወደዙ ስንመጣ ማለት ነው ለሊትል ትንሽ ፈርዘር እንሂድ በሚል ነው ትንሽ ከፍ ብለን ብናየው ማለት ነው አሁንም ራሱ ችግር የፈጠረው እሱ ስለሆነ ማለት ነው በተለይ ይሄ ፌደራሊዝም ስርዓት የብሄር ፌደራሊዝም በሚለው ራሱ አሁን ዶክተር ብርሃኑ ለንጂሱ ምን ባለ ራሱ የዘር ፖለቲካ አትበሉብን ፌደራሊዝሙን ማለት ነው በሚል ራሱ አንዳንድ ሰዎች እስከ ማስፈራራት ሁሉ ደርሷል ምናምን ነገር የሚላልና ወደዚህ ወደ ፌደራሊዝም ስራ ሲመጣ ለምን እንደኖሮሞች ቁጡ የሚሆኑት ወይንም ምርበተበቱ ማበተበት ነው ነው ብዬ ማሰቡ ሊቃኖቹ ምናምን ነገር we have to understand that ያንን ካልተረዳን በስተቀር ምንድነው የሚሆነው ነገሩን ያባባስ ነው ቤንዚል እሳተን ቤንዚል እየጨመረ ነው ምን ይለው ይየና ማሰበው for that matter እነሱም ትክክለኛ ጥያቄ የሚጠይቃሉ ብዬ አስባለሁ እኔ ማለቴ ነው ለምን መሰለም አንደኛው አንድ ሁለት ሐሳብ እናንሳና ከዛ በኋላ the rest discussion ይቀጥላል ብዬ ሰው አስባለሁ በእንትኑ ላይ ያው በጣም huge ነው ሐሳቡ ስለዚህ ትንሽ ነገር ጭረን ካለፈንና እንትን ካለ ጥሩ ነው ውይይቱ እንዲቀጥል አንዲት ግባት ከሆነን አሪፍ ነው ብዬ አስባለሁ ምን መሰለኝ መጀመሪያው እንትን የድፍን ኦሮሚያ ውስጥ ተመልከተ አሁን ድፍን ኦሮሚያ ውስጥ ስትመለከት ኢቭን ከአዲስ አበባ ወይንም ፊንፊን ብለ ጨምረ በታይድ የኦሮሞ ተሳትፎ በጣም ሚኒመም ነው ሪያሊቲው ከተማ ውስጥ እሺ ለምን መሰለ ኦቦለማ የዛሬ ሁለት ዓመት አካባቢ የሚሉን ኦሮሞ ከተማ ጠል ነው ብለው ተናግሯል
ወደ ከተማ ፍራት አለበት ኦሮሞ ይሄን መለወጥ አለብን አሉሳቸው። እዚህ ይሄን ዝም ብሎ አይደለም ያሉት። ከተማው ስትገባ ኦሮሞዎች ያላቸው ተሳትፎ በጣም ሚኒመም ነው። የትም ቦታ ሄድ ኦሮሚያ ውስጥ ያሉን ከተማዎች ሄድና የኦሮሞዎችን አክቹዋል ተሳትፎ ዝም ብለ ስታዩ ኦልሞስት 0 ነው። 0 በሚባል ደረጃ የለም ነው እንትኑ ሊራ አንየን ያዘልኝ አዲስ አበባና አዳማና ዋናው ነው ጅማ ሂድ ለለት ነው ሻሸመኔ። በነገራችን የሻሸመኔ ውድመት ራሱ ከዚህ ጋር የተያዘ ነው። አሁን ከምንናገረው ከፊር ፖለቲክስ ጋር በኋላ አስተውሰኝ ዳረሳው በትክክለኛ ያው ይሄ ታወቀ ይሄ ከነሱ ነው መጣለ። አሁን እኮ ቅድም ነገርኩ የሆነ ሰርቬይ ነው የተሰራው አልኩ። አሁን እንግዲህ ከውጭ አይደለም ከውስጥ ነው የመማማት አለ ማለት ነው። እና ምንድነው የለም ከተማ ውስጥ የኦሮሞ ተሳትፎ የለም ነው አንድ ያዝልኝ። ስለዚህ በእንደዚህ አይነት ተጨባጭ ሁኔታ ውስጥ ይሏል ይሄ በአማራ ክልል ባለፈው ያነሳ ነው የራስን በራስ የማስተዳደር ተሰጥቷል አይደል በአማራ ክልል ያለው የኦሮሞ በልዩ ዞን ምናምን ነገር እንት ኦሮሚያ ውስጥ እዚህ ብንመጣ we are on the disadvantage side ነው የምንሆነው። እዚህ ከተማው አንደኛ በነን ኦሮሞ በአብዛኛው በነን ኦሮሞ ኢሊት ነው የተሞላው። የነሱ አርጊመንት ነው በነን ኦሮሞ ኢሊት ነው የተሞላው። ሁለተኛ ባህሉም ራሱ በነን ኦሮሞ የባህል ነው ባህሉ ራሱ በነሱ በሚለው ምንድነው ያው እነሱ የኒው ነፍጠኛ የሚሉት አለ አማራ ጉራጌ ስልጤ እነዚህ ነፍጠኛ ድሮም ነፍጠኛ ነበሩ አሁን ደግሞ ድህረ ነፍጠኛ ሆነዋል እነዚህ ሶስት እና ኮስ ትግሪዎችም አሉ እነዚህ ማለት ነው እነዚህ አሉ። ስለዚህ አሁን ከተማው እንትን ካልከው በዚህ ውስጥ ያለው ኦሮሞ በጣም ትንሽ ነው። ከተማው እንትን ካልከው ከተውክና እንትን ካልከው ምንድነው የሚሆነው በቃ በኦሮሚያ ምድር ላይ እንዳሻቸው የሚፈነጩት እነማን ናቸው? በእነሱ እንትን ኦሮሞ ሳይሆን ሌላ ነን ኦሮሞ ነው ማህበረሰብ ነው። ስለዚህ ለዚህ ስጋታቸው አንድ ይሄ ነው። እሺ ሁለተኛ ደግሞ ፖለቲካው የሚመረው በማን ነው ነው? እሺ በገጠሬ ነው ገጠሬ ስድብ አይደለም ከከተማዎች የሚሆን ለማለት ነው። በገጠር ነዋሪ ነው ወይስ በከተማ ነዋሪ ነው? ፖለቲካው የሚመረው በማን ነው? ኢቭን አዲስ አበባ ሰው ምን እንደሚባል ታውቃለህ? በአንዳንዱ ይዘን የኢትዮጵያ ክሬም እኮ ነው የሚባለው ክሬሞቹ ናቸው ዘሉት ያለው ዋን ነው እንትኑ ያለው አዲስ አበባ ውስጥ ነው ይባላል። ስለዚህ በዚህ በከተማ ኢሊት በሚመራ ፖለቲክስ ውስጥ ከተማውን ያዙት ሌሎች ሆኖ እንዴት ነው እኛ ሶስተኛ ደግሞ ኦሮሞ ከተማ ጠል ሆኖ እሺ ሶስቱ ደምረውና ምን አይነት ሰብ ይሰጣል አንድ ለኦሮሞ ብሔርተኛ ከባ? ስለዚህ ልክ ይሄንኑ ነገር ምን ያመጣሉ መሰለ እነሱ ራሳቸው ኦሮሞዎች ራሳቸው አማራው ለዚህ ዋስትና ይሰጣናል ይላሉ። አሁን አማራው በአንደኝነት የዜግነት እንትን የሚቀነቀነው በማን ነው? እነሱ በሁለት አማራን ፖለቲካ ፍሉታል የገጠር አማራና የከተማ አማራ ብለው ምሪ ነው ነገር ሁለት እንትን አላችሁ የከፈነጆ ወሰዱት ነው በነገራችን ላይ ይሄ እንትናቸው ማለት ነው። የኢትዮጵያ በጣም ኢንትረስቲንግ ነገር ፖለንቱ ሂስትሪው ፖለቲክስም ከውጭ የመጣ ነው እንጂ አገር በቀል አይደለም። ስለዚህ ይሄ አለ ስለዚህ you have to deal with it በቃ ስኪል ለወድረስ ከዚህ ጋር ኢንጌጅ ማድረግ አለበት አመስለም። ስለዚህ ምንድነው ምክንያቱም እየሰራ ያለው ይሄን ነው እየተጫወተንበት ያለው ይሄ ስለሆነ ማለት ነው። ስለዚህ ከተማ የአማራን ፖለቲካ ፍለ የገጠር የከተማ አማራና የገጠር አማራ ብለው የገጠሩ አማራ አብን ሆኗል ብለው ያስባሉ እነሱ የነሱ ነው ይሄን ያደርጋሉ። እሺ we have to understand ይሄን ማወቅ አለብን። የከተማ አማራ ይሄ አዲስ አበባ ምናምን ነገር ነው እና በአንኝነት የዜግነት ፖለቲካ የሚያቀነቅነው ማለት ነው የከተማው ያኛው ማለት ነው ብሔርተኛው ነው። ከብሔርተኝነት አንጻር እኮ አብነና ኦነግ እኮ እና ህዋት አንድ ላይ የሚታሰልፋቸው ናቸው። ከሲስተም አንጻር ካየው ታይ መጋጋቢ ናቸው።
የህዋት ስቱፒዲቲ ነው እንጂ ማለት ነው የህዋት ስቱፒዲቲ ነው እንጂ ይሄ የተጃጃለ ፖለቲካ ነው እንጂ ሶስቱ እኮ አብሮ መሄዱ ነው ቻሌንጅ የሚያደርጉ ነበር እንጂ በሲስተም ሌቭል ማለት ነው ፌደራሊዝሙን ግፋት አለበት ብለው ስለሚያስቡ ማለት ነው በሲስተም ሌቭል ነው ማለት የውስጥ የፖለቲካ ሽጉጭ አለ ይሄ ነው የከተማውን አማራ ምንድን ነው ለነሱ ትልቁ ዴንጀሩ ጣላታቸው ማለት የከተማ አማራ ነው ያኛውማ ተመጋጋቢ ነው ከባ የኃይለ ሚዛኑን እኩል ያረጋዋል ሃያን ሱን ያረገ የከተማ ማማራውን ምን ያረጋላቸዋል ይረብሽላቸዋል የነሱ ስለይት እና ለዛ ነው ለዛ በጣም ያልተቆጠበ ድጋፍ ያረጋሉ ዴሊብሬትሊ ማለት ነው ያኛው የገጠሩ በነሱ አጠራር አሁን እንደግምት ልበል በነሱ አጠራር እንዲፋፋ የተለያየ ነገር ያረጋሉ ለምን ይሄኛውን አንደኛ የዚህኛውን ምን ያረጋዋል ሚዛኑን ያሳባዋል ሁለተኛ ደግሞ ቼክ ያረጋዋል ገባለን እኔ ነው ያማራውን የታሪካው እንትኑንም ይገዳደሩዋል ብለ ያስባሉ ማለት ነው ስለዚህ ይሄኛው ለነሱ ስጋት ነው ይሄኛው ደግሞ የከተማው ምን ያረጋል የዜግነት ፖለቲካ አገንካይ ነው እንትኑ ጸረ ብሄር ነው ገባ ስለዚህ ምን ያረጋሉ ለዚህ ምንድነው ለኛ መስጠን ዋስትና አንተ ካንተ አድቫንቴጅ አንጻር ልከነ በሆነ በታሪክ ወቅት ላይ መተ ከተማ የሆነ የፖለቲካ ዲስኮርሱን ይዘህ ኢኮኖሚውንም በዛ ልክ ይዘህ ምን ብለ አለ ገባ እኛ ግን አንተ ላይ አልደረስንም ቀደም በጠቀስናቸው የተለያየ ምክንያቶች ቀደም በጠቀስናቸው ምክንያቶችና ሌሎችም ተጨማሪ ምክንያቶች አንተ ላይ አልደረስንም ስለዚህ ምን እናርክ ለኔ መስጠኝ ዋስትና ምንድነው ነገ መጠ ላለመዋጥ መስጠኝ ዋስትና ምንድነው ነው የራታቸው አሁን ይሄኛው ደግሞ መስጠት አለበት ነው ካልሰጠ ግን ምንድነው የምታረጋው እነሱ ፍራት ውስጥ ይገባሉ because these advantage side ላይ ነው ያለው ማለት በተጠቂነት ሳይድ ውስጥ ነን ያለን ብለ ያስባሉ clear ነው ማወር አሁን ምንድነው መሰለ ምን እናረጋው ለዚህ እንትናችን እነሱ የሚሉት ስጠን ዋስትና ስጡ ዋስትና ካርሰጣችሁን ምንድነው የፊር ነው ፍርሃት ነው ይሄ ፍርሃቱ ምን ያረጋውታል ለኦሮሞዝ ቢመነዝሩታል ሻሸመኔ ላይ ተፈጠረው ይሄ ነው ቀድም የነገርኩ ሻሸመኔ አንዱ ምንድነው ኢስ ፓይለት ፕሮጀክት ነው ሻሸመኔ እንደዛ ስትወድ ምንድነው ኢስ ወዝ አ ካይንድ ኦፍ ሌቭሊንግ ነው የታሪካዊ እንትኑን ይሄ በከተማና በዚህ በገጠር ያለውን ማለት ነው አንደኛው ይሄ ነው ሌላው ኦፍ ኮርስ በነገራችን ላይ የከተማና የገጠር ሁሌ እንትን ውስጥ ናቸው ደቡብ አፍሪካውን እንደዚህ አይነት ችግር የለም አይደለ የደቡብ አፍሪካ ኢትዮጵያኖች እኮ በጠይቃቸው ምረብሽውን እኮ ገጠር የምትት ደብራ ደቡብ አፍሪካኖች ናቸው ይሏል ገባ አይደለ ነሰሰርሊ ምንድነው ይሄኛው ፖለቲክሱ ብቻ ነው ማለት አይደለም ግን ከባክግራውንድ ፖለቲክስም አለ እንደንተን ግን ቤትም ቦታ ብቴ ከተማና ገጠር ሁሌ ምንድናቸው ምን ውስጥ ናቸው ግጭት ውስጥ ናቸው ኮንፍሊክት ውስጥ ናቸው ከተማ ከተማ በተፈጥሮ ይሰፋል ሲሰፋ ምንድነው ከገጠር ከገበሬ መሬት እየወሰደ ነው ክሊ ይሄ ነው ስለዚህ ሻሸመኔ መደሱ አንደኛው ትልቁ ኢፌክት ውስጥ ነው አንደኛው መታየው ፖለቲክሱ ይሄ ነው ከኦሮሞ ብሔርተኞችም ማለት ነው እንደዚህ አይነት አስነዋሪ ነገር ተደርጎ በሚያሳፍር ሁኔታ ዝምታ መምረጣቸው ምንድነው አንደኛው ምንድነው በኢንዳይሬክትሊ ምን ያደረጉ ይሄን ነገር ፑሽ ያረጋል ክሊር አንደኛው ይሄ ነው ስለዚህ ፍርሃት አለባቸው ምኖች የኦሮሞ ፖለቲከኞች ባለፈውም ራሱ ምን ብለናል በናሽናል ሌቭል ላይ በትልቁ አንተን ላይ መገዳደር ካልቻልን አድቫንቴጅ ይስል ያለው ይጥቀማል የብሔር ፌደራሊዝም ላይ ነው ስለዚህ አሁንም እነዚህ አድቫንቴጃቸው ምንድነው የብሔር ፌደራሊዝም ላይ ነው በፌር ፌደራሊዝም ሆኖ ማለት ነው አማራም እኮ በፌር ፌደራሊዝም አለው ከብቷል ግን ዞኖች ሰጥቷል አይደል ለተለያዩ ምናምን ነገር እንደዚህ አይነት ኮንፊደንስ እነዚህ የሌላቸው ለምንድን ነው እስካሁን ስንነጋገርበት በነበረው ምክንያት እሺ ክሊራ ግልጽ ነው አሁን የነሱን ፍራት ኤክስፕሌን ያደርግልን ነው we have to understand ኬት እንደሚመጡ እንት ማለት አለብን ነው ምን ያረጋል ይሄ ያሳልጣል አብቷላ ችግሩን እንትን ካለን ምንድነው ከተረዳንና የሚፈልገውን ያክል ዋስተና መስጠት ከተቻለ ምን ያረጋል ይለሰልሳል
ለምን መሰለ ሌላ ተጨማሪ ኤግዛምፕል ለምን መሰለ ብዬ አበዛሁት አይደለም ጨቀጨቀው በምን ለምን መሰለ ጨቀጨቀው አይደለም አንተ ብቻ ሳይሆን አድማጮቻችንም አፍቁር ለከታ አንዳንድ ለማዶች መቼ ለመልቀቅ እንትን ይደረሞሽ እሺ የፍርሃትና የፊር ፖል ወደዛ ወደ ተነሳንበት እንምጣ ፊር ፖለቲክስና ሪዝንስ ታመጣው ምን ይላል መሰለ በየፍራት ፖለቲካ በመገነነ ቁጥር ምን ያደረጋል ሰዎች ባህሪያዊ መሆናቸው ቴንደንሲ በጣም ከፍተኛ ይሆናል ከባረለ ምክንያቱም ባለፈው ተናግረን ፍራት ውስጥ ከገባ እንትን ነው ምንድነው በቃ ለአዳኝነብ ብሎ ለሚመጣ በሙሉ ምንድነው እሺ አድነኝ አብዬ ምንድነው ሙሴ ነው አንደት ሙሴያችን አድነኝ ወይስ ወጣ ሙያስክ ነገር ወራ ማገስ ይገባስ እንደው አብዬ ላይ ተጥላለህ ተካልከው ማገስ ነው ሪድ ፖለቲክስ ያለው ምንድነው እሱ ነጭ አረባክ የሆነ ነገር አድልጅ አይደለም እንትለው ምንድን ያንተን አያስከበ ያንተን አሁን ለምሳሌ በቃ ፖለቲክስ የሚሰራው በመሬት ላይ ባለ ተጨባጭ ሁኔታ ነው መሬት ላይ ተጨባጭ ሁኔታ አንተ ምንም ሳሰራ ምናምን ነገር እጅን አጣጥፈ ምናምን ነገር አራብ እንደሆነ ነገር አርግልኝ ምናምን ነገር ምን ያርግልሃል እነዛኮ መቀመጫቸውን ቆልፈው ማለት ነው ያው ካሉላ ተከስ መቀመጫቸውን ቆልፈው እየሰሩ ነው ስለዚህ ኃይል ሚዛኑ ያማልሉታል በጣም በሚገርም ሁኔታ የፊል ፖለቲክስ ኢቨን ቤተሰብ ውስጥ ያራዝ የማይሆን ነገር እንደሆነ ተቃለ ሰዎች ሚዛን ሲያስተታይ ይችላል የፍራት ፖለቲካ የኦሮሞ አግሬሲቭነት እየተሰራ ያለው አሁን በቅርቡ ምናምን ነገር ይርባል ይሄ ሚዛናዊነታቸው በሙሉ ጠፍቷል ድሮ ኦሮምኛ እንማር መማሩ አሪፍ ነው ብለው የሚያስቡ ሰዎች የቤተሰብ ነው እንትን እንግዲህ ኤግዛምፕል ነው አምስት ብዙ ሰው ጋር የተገለበጠ ይመስለኛል ይሄ የተጋባ ይመስለኛል አሁን ግን ምን ሆነ እንትን ብሏል ማለት አንማርም እነሱ በጉልበት በሚል መልኩ ሲመጣ ማለት ነው እዚህ ፊር ነው አሁን መጀመሪያ እኮ ስጋት አልነበረም ስጋት ባልነበረበት ሰዓት ምንም ችግር የለም ኦሮምኛ ምንማርም ምናምን ነገር ልክ ይሄ ሲመጣ ምናምን ነገር ስጋቱ ምናምን ነገር ይሄ የህልውና ጥያቄ ሲመጣ እነዚህ ሰዎች እንደው ከዚህ ከምንድነው ሊያስወጡ ነው እንዴ ከአዲስ አበባ ምናምን ነገር ሲባል ሰው እንዴ ብሎ ምን ማድረግ ይጀምራል መጠራጠር ይጀምራል ጋፑን መስማት ይጀምራል ስለዛ በኋላ ምንድነው አዳኝነኝ ብሎ ለሚመጣ ሰው ሁሉ ምን ይሆናል አዳኝነኝ ብሎ እጁን ይሰጣል ሪል ማንነቱን ያጠዋል ስለዚህ አሁን ይሄኛውን እንትን ለማለት ምን ያረጋሉ እነሱም ፖለቲከኞቹ ምን ያረጋሉ ፍርሃትን ይመግቡልሃል አውቀው አሁን እኮ እየተደረገ ያለው ሰው ከመቼም ጊዜ የበለጠ ፍርሃቱ ተብሏል የዛሬ 2 አመት ወደ ኋላ መለስ ብለን ነው ጎንደር ላይ የኦሮሞ ደም የአማራው ደም ነው ያም የአማራ ደም ነው ሲልኩ እዛን ይፍራት አልነበረ እዚ አሁን እንደዛ ይባላል ወይ ለጠይቅ እዚ ፍራት ሳይኖር ምን ይሆነ መከራረው ይኖራል ፍራት ሲኖር ግን መላእክት ይኖራል መጠራጠሩ ይኖራል ገብቷላ እዛም እዛም እንትመደራረጓል እዚህ ከዚህ አማራው ጋር ያለው ፍርሃት ሁሉ እኔ ጋር ያለው ፍርሃት ኦሮሞም ጋር አለ ብሎ ማሰብ ደግሞ አለበት አማራው እሺ ኢትዮጵያን ገንብቻለሁ ብል የሚል ስለነቦና ካለው አማራው ስቲል አሁን ኢንታክት ከሆነ ምን ማለት ይሄንን የሐላፊነቱን መወጣት አለበት እሱ ዋስትና መስጠት አለበት ከሐላፊነቱ አንፃር ነው ልባርክ ከሐላፊነቱ አንፃር ካለበት ታሪካዊ ሐላፊነት አንፃር ሌላው ግን የዚህ ደግሞ ሌላው ተቃራኒ ነገር ምን የአዲስ አበባ የከተማ ኑዋሪ ኑሮ ነው ደግሞ በጣም የሚረብሽ ሌላው ሶስተኛ ሁለተኛው ስጋት ከቅድም ያነሳ ተያያዥም ደግሞ እናንሳ አዲስ አበባይነት መለያው ምንድነው አጠቃላይ ከተማ መለያ አንደኛው ምንድነው ጨካኝነት ነው ሰልፊሽነት ነው ራስ ወዳድነት ነው ግለኝነት ነው ባብዛኛው የከተማ እንትን ማለት ነው እነዚህ መሳሰሉት ነገሮች አሉ
እንዲረጋጋ የቤት ስራ ንስጥ ለማለማል በነስጥ አዎ በነገራችን ለዋናው ቀደም ደንከረናል ፍርሃት በሚለው ማለት ነው እንደንተን ካየው ኦሮሞዎቹ በአንኝነት የሚፈሩት ያማራውን የገጠሩን አማራ ሳይሆን የከተማውን አማራ በነሱ ይብር የከተማው አማራ አማራው ነው አይደለም አሰጭ ማለት ነው የነሱን እንትን እንቀበል ነው ትርክቱን እንቀበል ነው for the sake of argument እንደሚሉት ለውይይስነል እንቀበል ነው ስለዚህ የነሱን እንቀበል በመን የከተማውን አማራ ነው በአንኝነት የሚፈሩት የአዲስ አበባው እነሱ ፊንፊን ያሉበት ምናምን ነገር እንደዚህ ወዘተርፈ በሚሉ ማለት ነው እነሱ ምንድነው የሚፈሩት ይሄንን የከተማውን አማራ ቀደም በተናገር ነው ባለውም ሂደትም በተለይ አዲስ አበባ እየተስፋፋች በነበረችበት ወቅት ላይ ማለት ነው የኦሮሞን ገበሬ ያፈናቀሉ ነው እንትን ያሉት ለባርጋ አሁን the issue is not reason አይደለም አሁን ምና ያለንበት እንትን emotion ውስጥ ነው ያለነው ስሜት ውስጥ ነው ስለዚህ emotional argument ነው ማምጣት ያለብን አሁን እዚህ ላይ እሱን አድሬስ ማድረግ ካልቻለንና በነግ በተነቃቄ እንትን ስጋታቸውን ካልቀረፈን በስተቀር ይሄ ነገር ምን ሆነ ይላ ሊቀጥራችሁ ወደፊት እንደ እንትን እንዳለ የኛው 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 ለኛው አሁን ተጨምሮበት ምን ይሆናል ብሎ የተውታተፈ ነው የሚሄደው ገባ we have to understand እኛ በዚህ ቆመን አሁን ኦሮሞ ስጋት እንደዚህ ስጋት ካለ ያማራውን ስጋት ሼር ማድረግ አለበት አማራው እንደዚህ የኤግዚስተንስ ያውን የህልውና ስጋት አለብኝ ብሎ አስቧል አይደለ ኦሮሞም የህልውና ስጋት አለብኝ የሚለው አንደርስታንድ ማድረግ አለበት እኛም ራሱ እዚህ አዲስ አበባ ያለ ነው ማለት ነው ምን አለ የኛ ያለብን የህልውና ስጋት ሁላችንም እዛም ሁሉም ጋር አለ እና ሁሉንም ምን ማድረግ አለብን ወደ ይሄንን በሚቀርፍ አንዱ ለሌላው ዋስትና በሚሰጥ መንገድ ምን ማድረግ አለብን ፑሽ ማድረግ አለብን ነገሩ እየተረዳዳ ሞሮፍ ከሪዝን ይልቅ ሞሮፍ ኢሞሽን እንትኑ ነው ዘ ፖለቲክስ ኦፍ ኢሞሽን ወደፊት ምን ላይ ይሆናል እድሜ ከሰጠን እዛ ላይ እንትን እንላለን ይሄ ነው አንደኛው ትልቁ ነገር መደረግ ያለበት ግን ችግሩ የአዲስ አበባ ባህሪው ነው አሁን የከተማነት ባህሪ ምንድነው ራሽናል ነው ጨካኝ ነው በጣም ሰልፊሽ ነው ግለሰባዊ ነው ለገንዘብ ብሎ ማያረጉ ነገር የለም እናም ነገር እነዚህ መሳሰሉት ነገሮች ደሳ እንደሚደብሩ ነገሮች አሉ ኢቭን ኢትዮጵያስ በመሆናችን እነዚህ ነገሮች ለዘብ ቢሉ ቢዶሎዱሙ ስለታቸው ውጭ ሀገር ባለው ኮንቴክስት ግን የከተማነት ባህሪ ምንድነው እነዚህ ናቸው ገቨርን የሚያረጉ የከተማ ባለፈው ዲስከስ እንዳደረግነው ምንድነው የብሄር ምናምን ነገር ይልቅ ኢኮኖሚክሱ ነው የሚያረጉ ብለናል ገቨርን የሚያረጉ ስለዚህ ይሄ ኢኮኖሚክሱ ገቨርን የሚያደርገው ከሆነ ኢኮኖሚክሱ ደግሞ ምንድነው a little bit ትንሽ ጨካኝ ያደርጋል ይሄን የበለጠም ታደርጋለ የአዲስ አበባ እየተስፋፋይ ስምምነት የገበሬው እየተፈናቀለ እና መጨረሻ ላይ በተንባለው ገበሬ መሆኑ ዘበኛ ጥበቃ መሆኑ ይሄ በጣም ትልቅ ላንድ ለኦሮሞ እንትን በጣም ትልቅ ቶርች ነው ይሄ ማለት ነው ይሄ ማን ሊካሰብከው ደግሞ ትክክለም አይደለም ይሄ ወካናግሪ ምክንያቱም እዛ ልክ ትግሪዎች አሁን ተዋቶች ማለት ነው ምንም አልተሰማቸው ነበር የገጠር ገም እናምን ነገር ይሄ በሚለው ማለት ነው ዘበር ሳይለንት ልክ ተባሮ ሲሄዱና እዛ ሄደው የ70 አንደርታን ገበሬዎችን ሲያፈናቅሉ ሲደረሰባቸው ነው ተቃውሞ the same thing አማራውም ጋር ይመጣል ምክንያቱም የከተማና ገጠር ባሪው ቀደም ዩኒቨርሳል ነው ከተማ ሲስፋፋ ምን የገበሬው መሬት እያፈናቀለ ነው የሚስፋፋው ምንም ይሄ እንትና የለውም በሚፈናቀልበት ሄደት ላይ ገበሬው ምንድነው ዲስአድቫንቴጅ እንዳይሆን አማራም ሆንክ ይሄ አማራ ነው ኦሮሞ መሆን አይደለም አራ ትግሬዎች እኮ ዛያና የሰባ አንደርታ ነዋሪዎች ገበሬዎች እንዴት እንደተፈናቀሉና በጣም ቆይለኛ እኮ ግጭት ነበር የተፈጠረው ምታስተውሳለህ ያው ጋዜጠኛ ስለሆንክ ማለት ነው ያለ ኤቭሪዌር ብቴ እንደዚህ አይነት ችግር አለ አዶን ምን አልባት ጅግጅጋ ሊሆን ይችላል ጅግጅጋ በረሃ ስለሆነ ያው እንትኑ አርብቶ አደር ስለሆነ እንትን የለም ይሄ ተመሳሳይ ነገር ምን አለ ድሮም ነበር በነገራ ድሮ ግን በአርብቶ አደርና በገበሬው መካከል ነበር ድሮ ግጭቱ ወከያ አርብቶ አደር ከብት ነው እንትን የሚሉት ገበሬ አራሽ ነው አይደል ስለዚህ እንት ሲሉ አርብቶ አደር ገበሬ እርሻ ውስጥ ይገባሉ ይሄ ምን ይፈጥር ነበር ግጭት ይፈጥራል ድሮ ማለት ነው ይሄው የትም ቦታ ናይጄሪያም ግጭት ይፈጥራል የትም ቦታ ብትሄድ ግጭት ይፈጥራል ግን ወደዚህ ስትመጣው ተመሳሳይ ነገር ግን አርብቶ አደሩ በምን ተለውጦ
በከተሜነት ተለውጦ እንትን ይላል። ስለዚህ አሁን ከተሜው ምን ያረጋል? የሆነ ብር ከሰጠ ለባለው ዋጋ ምናምን ነገር አንስቶ ከሰጠው እኔ ምን አገባኝ ይላል። ግን ምን ያረጋል? እንትን ምንድነው ይሄ ነገሩ? ፌር ካልሆነ በምንድነው አግባብ ሆነ መንገድ ካልተፈታ ምን ይፈጥራል? ውስጥ ቁስለት ይፈጥራል፣ ንዴት ይፈጥራል፣ ኢፍትሃዊነት ይፈጥራል፣ ወዘተርፍ የመሳሰሉት ነገሮች። ስለዚህ ይህን ነገር አድሬስ ካላረከው የከተሜነት በተስፋፋ ቁጥር ለምንድነው ለኦሮሞዎቹ ምን ስጋት ነህ ማለት ነው? አሁን ማንተ የከተማ ማለት ነው፣ ገጠሩማ ገጠር ነው፣ በቃ እዛው ነው፣ በክልሉ ነው የሚቀርበው፣ የከተማው ነው እየበጠበጠ ያለው። ይህ ስጋት ነው። በዋነኝነትም ኮንፍሊክቱ ያለው በዚህ ነው፣ የከተማውና የብሔርተኞቹ ነው በዋነኝነት ኮንፍሊክት ግጭቱ ያለው። ስጋትም ያለው ከተማው ነው። በነገራችን ላይ ይሄ ነው ክሊር አይደለ? አዎ። ሌሎችን እንግዲህ ያው ወደፊት በስፋት ስለምን እንጠቅሳቸዋለን። ሆፕፉሊ እንግዲህ ሐሳቤን አሪፍ አድርገህ ይሸጥኩልኝ ይመስለኛል። አዎ፣ ተመችቶኛል እኔ። የተወደዳችሁና የተከበራችሁ ውደኛ ቲም ተከታታዮቻችን ከፖለቲካ ተንታኝ አብይ ጣሰው ጋር ለዛሬ ያዘጋጀንላችሁ ዝግጅት ይህን ይመስል ነበር። ስለተከታተላችሁን ምስጋናችን ከልብ ነው። ይህን ውይይት በመምራት አብሬያችሁ የነበርኩት እኔ ወንድሙ አድማስ ነኝ። የእኛ ቲዩብን ላይክ፣ ሸር፣ ሰብስክራይብ በማድረግ ወቅታዊ ታማኒና አስፈላጊ መረጃ ይደርሶታል። በያላችሁበት ሰናይ ጊዜ። አብያችን ከልብ አመሰግናለሁ። እሺ።